ሰላም ጓደኞቼ፣ እንደምን አላችሁ? በእያላችሁ በሰላማችሁ ይብዛብ ያለው። ዛሬ እንደተለመደው አምስት አፕሊኬሽኖች ይዤላችሁ መጥቻለሁ። ዛሬ ለየት አድርጌዋለሁ። በጣም ለአጠቃቀም ቀለል ያሉ በጣም የምትወዷቸው አፕሊኬሽኖች ናቸው። አንደኛ እዚህ ጋር እንደምታዩቸው አፕሊኬሽኖቹ በጣም ቀለል ያሉ ሳይዛቸውም እስከዚህም ቢሆኑ በጣም ጥቅማቸው ግን አሪፍ አሪፍ የሆኑ አፕሊኬሽኖች ናቸው። እና እዚህ ጋር አንደኛ ሙዚቃ እንትን ሙዚቃ ማዳመጫ አውዲዮ እንኳን ቢያስቸግራችሁ እዚህ ላይ ጨራርጉ ይሰራላችኋል። ደግሞ በጣም አሪፍ አጠቃቀም ያላቸው አፕሊኬሽኖች ናቸው። አምስት ነው አፕሊኬሽኖች አይታችሁ የተመቻችሁን ዳውንሎድ አድርጋችሁ አፕሊኬሽኖችን ደግሞ ዳውንሎድ ለማድረግ ከፈለጋችሁ ከዲስክሪፕሽኑ ስር ላይ ሊንኮችን አስቀምጥላችኋለሁ። እነሱን ሊንኩን እየነካችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ያው የአፕሊኬሽኑን ጥቅም ቅድም እንደነገርኳችሁ ነው። ሙዚቃዎችን ማዳመጥ ማለት ሙዚቃው ከዛኛው የራሱ ከቅፉ ከራሱ ለየት ያለ ነው ይሄኛው። እና ሙዚቃ ዳውንሎድ አፕሊኬሽን ዳውንሎድ አድርጋችሁ ስጨርሱ ይሄኛውን አፕሊኬሽን ኦፕን ትሉታላችሁ፣ የሙዚቃው ማለት ነው። ያው ከሰዓት እጥረትም ብዙም ላሳያችሁ አልችልም፣ በጣም ይረዝማል ማለት ነው ቪዲዮ። አሁን ይሄኛው ኦንላይን የተለቀቁ ሙዚቃዎች ከፈለጋችሁ እዚህ ጋር ኦንላይን ይላል። ይህን ቦታ ታደርጉታላችሁ እዛው ላይ ተፈልጋላችሁ ማለት ነው። ልክ እንትን ደግሞ ሲል የራሳችሁ ቀፎ ውስጥ ያለው ደግሞ ሙዚቃ ለማዳመጥ እችን ቦታ ትነኳታላችሁ ማለት ነው። እሷን ስትነኳት እችን ቦታ ስትነኳት የራሱ ሙዚቃ ይመጣል ማለት ነው። እንደምታ እዚህ ጋር ቀፎ ውስጥ ያሉ ሙዚቃዎች ናቸው። እነሱን በመንካት ማዳመጥ ትችላላችሁ ማለት ነው። ያው ይህኛው ደግሞ ወደ ኋላ ደግሞ ተመልሳችሁ እንትን ስትሉ ደግሞ እዚህ ጋር መጀመሪያው የሚመጣላችሁ እዚህ ጋር ቢልቦርድ ላይ ያሉ ኦንላይን የተለቀቁ ሙዚቃዎች ምናምን አይቱንስ ቢልቦርድ ላይ ያው እንዳሳያችሁ እዚህ ጋር ቢልቦርድ ላይ አይቱንስ ምናምን ያው የአይፎን ሙዚቃዎች ምናምን ከፈለጋችሁ እዚህ ውስጥ ማግኘት ትችላላችሁ ማለት ነው። እና የቀፎን ፋይል ደግሞ ቀጥታ መክፈትም ትችላላችሁ ከፈለጋችሁ። እዚህ ጋር አሁን ሙዚቃዎችን ከፈለጋችሁ እንዲህ ማምጣት ይችላል። የቀፎ ውስጥ ያለው ሙዚቃዎች እንደዚህ ማምጣት ያመጣላችኋል ማለት ነው። እዚህ ጋር ደግሞ ኢንስተንኩት ደግሞ ቀፎ ውስጥ ያሉትን ፋይሎች ማለት ነው ሙዚቃዎች እንዳለ ያመጣላችኋል። ከዛ እነሱን እየነካችሁ በፎልደር ይሰበስብላችኋል። እነሱን እየነካችሁ ማዳመጥ ስላላችሁ ማለት ነው። እዚች ቦታ ላይ እንደምታዩት ያው ፋይል ማናጀር እዚህ ጋር ይመጣላችኋል። ከዛ እሱን በየነካችሁ ይቅርታ፣ እሱን እየነካችሁ ማያችሁ እዚህ ውስጥ ሙዚቃዎች ያሉበት የትኛው ፋይል ላይ ሙዚቃ አለ ብላችሁ ማጣራት ስላላችሁ ማለት ነው። ከዛ ፋይሉን እየነካችሁ ሙዚቃዎችን ማውጣት ማለት ነው። አሁን እዚህ ጋር ለምሳሌ ሁለት ሙዚቃዎች አሉ እዚህ ውስጥ። እነዚህ ሙዚቃዎች አንድ እየነካችሁ ማዳመጥ ነው ማለት ነው። ከዛ እዚህ ጋር ደግሞ ሶስት ነጠብጣቧን አንድ ትነኳታላችሁ። እዚህ ጋር እንደምታዩት ሶስት ነጠብጣቧን አንድ ትነኳታላችሁ። ከዛ እሷን አንድ ስትነኳት እዚህ ጋር ተመጡ ይህን ትነኩታላችሁ። ኢኳላይዘር የሚለውን አንድ ትነኩታላችሁ። ከዛ እሱን ስትነኩት እንደዚህ የሙዚቃዎችን እንትን ውፍረት ለማግጠን ለመቀያየር ማለት ነው፣ ድምጻቸው ለመቀያየር እንደዚህ ያመጣላችኋል ማለት ነው። ከዛ እንደዚህ ያመጣላችሁ እዚች ቦታ ላይ ኦፕን ትልቷላችሁ። አንድ እሷን ተነኳታላችሁ። ከዛ ስትነኩት እንደዚህ ይመጣላችኋል ማለት ነው። ከዛ እዚህ ጋር እየቀያየራችሁ የሙዚቃውን እንትን እየቀያየራችሁ እዚህ ጋር ኖርማል፣ ክላሲካል፣ ዳንስ ምናምን እሱን እየቀያየራችሁ ማዳመጥ ስላላችሁ ማለት ነው። እየቀያየራችሁ ያያችሁ እዚህ ጋር እዚህ ቦታ ላይ እናንተ አሁን እዚህ ቦታ ላይ ታይሉታላችሁ ማለት ነው። እየቀያየራችሁ ማዳመጥ ስላላችሁ ማለት ነው። አሁን መቀየር ስለማልፈልግ ኖርማል አድርገዋለሁ። ያው ሙዚቃ ከፍትላችሁ ነበር ግን ያው እንትን ሪከርድ ያደርኩ ስለሆነ ለዛ ይረብሸኛል ብዬ ነው። ከዛ ስጨርሱ እንደዛ ቀያየራችሁ ስጨርሱ እዚህ ቦታ ላይ ሴፍ ትሉታላችሁ። ይቅርታ እንዳሳያችሁ እዚህ ቦታ ላይ ሴፍ ትሉታላችሁ ማለት ነው። እሱን ተነኩታላችሁ ከጨርሳችሁ በኋላ ማለት ነው። ልክ ያው እነዚህን ከለሮቹን ቀያራችሁ ከጨረሳችሁ በኋላ እዚህ ጋር ሴፍ ምትሏን ተነካላችሁ። አሁን ሪከርድ ያርኩ ስለሆነ በጣም እያስቸገረኛል፣ ለዛ ነው። ሴፍ ምትሏን ተነካላችሁ ማለት ነው። ያው እቺን ቦታ ከፍታችሁ ማለት ነው። ያው ይህንን ቀያራችሁ፣ እነዚህ ሳውንዶቹን ቀያራችሁ፣ ከዛ ያው እዚህ ጋር እንደምታዩ ሴፍ ምትሏን ነክታችሁ ከዛ ሙዚቃዎችን ክላሲካሎች መቀየር ስላላችሁ ማለት ነው። እዚህ ጋር ክላሲካሎች ወደታች ደግሞ መታችሁ ደግሞ እዚህ ጋር እንትኖች እንደምታዩት እዚህ ጋር ቮሉሞቹ ምናምን መቀየር ከዛ ማወፈር ማቅጠኛ ምናምን አለው። ከዛ ስጨርሱ እነዚህን ከጨርሳችሁ በኋላ ሴቭ ምትለውን ትነካላችሁ ማለት ነው። ከዛ ወደ አለ ተመለሱ ና ደግሞ ሴቲንግ ውስጥ ተገባላችሁ ማለት ነው። ሴቲንጉ እዚህ ጋር እንደምታዩት ሴቲንጉ እዚህ ጋር አላላችሁ። እሱን አንዴ ትነኩታላችሁ። አንዴ ከነካችሁ በኋላ እዚህ ጋር ተገባላችሁ። ጄኔራል ሴቲንግ የሚለው ላይ ተገቡና ደግሞ እሱን አንዴ ትነኩታላችሁ። ከዛ እዚህ ውስጥ እዚህ ጋር ፎልደር የሚለውን እንደሳያችሁ እዚህ ጋር ፎልደር የምትለዋን ገብታችሁ አንዴ ትከፍቶታላችሁ። ልክ ይሄኛውን ፎልደሩን ኦን አድርጋችሁ ስትጠርሱ ወደ አለ ተመለሳላችሁ። ወደ አለ ከተመለሳችሁ በኋላ ሙዚቃዎችን እያዳመጣችሁ ለምሳሌ ያው ማታ ማታ ሙዚቃዎችን እያዳመጣችሁ ከፍታችሁት አዳሪውን ከሚዘፍን አጭር ሰዓት ሲሆነ ሰዓት ተሰጣችሁት ራሱ እንዲዘጋ አድርጋችሁት መተኛ ትችላላችሁ። ከዛ ያ ደቂቃ ሲያልቅ እናንተ ከእንቅልፍ ከወሰዳችሁ በኋላ ራሱ መዝጋት ይችላል ማለት ነው። እንደዛ ደግሞ ማድረግ ከፈለጋችሁ እዚህ ቦታ ላይ ይህን ቦታ ነግታችሁ ሲልፍ ታይም የሚለውን እሱን ነግታችሁ ሰዓት ሰጡታላችሁ ማለት ነው። ካላችሁበት ሰዓት ላይ ሰጥታችሁ አሁን ለምሳሌ አሁን እኔ ጋ 7:32 ይላል። ከዛ እዚህ ጋ ለምሳሌ አሁን 7:33 ላይ ሙዚቃው እንዲዘጋ ከፈለግኩ
አሁን ለምሳሌ አንድ ሰዓት ላይ ነካዋለሁ። ከዛ ሰዓቱን ስትከነካችሁት በኋላ ደቂቃው እንደዚህ ያመጣላችኋል። ከዛ ደቂቃው እንደዚህ እየጨመራችሁ ደቂቃው መሄድ ነው ማለት ነው። አሁን ለምሳሌ ከ33 ነው አይደለ? አሁን ከ35 ከ34 አደረኩት ኦኬ ትሏላችሁ ማለት ነው። ከዛ እዚህ ደቂቃውን ይቆጥራል። ከዛ ደቂቃውን ቁጥሮ ሲጨርስ ራሱ ይዘጋዋል ማለት ነው ሙዚቃውን። አሁን ወደ አለ ተመለሳላችሁ። ይሄን ከጨረሳችሁ በኋላ ወደ አለ ተመለሳላችሁ። ከዛ እዚህ ጋር ትገባላችሁ። ፐርሰናል ብሎን ስንኩት እንደዚህ ይመጣላችኋል። ከዛ እዚህ ጋር ባካፕ ማለቴ ስክሪን ላይ ሙዚቃው የሚዘፍንበት ቦታ ላይ እሱን ባካፑን ለመቀያየር ማለት ነው። በራሳችሁ ፎቶ በተለያዩ ዌልፔፐሩን ለመቀያየር እዚህ ይህን ተነኩታላችሁ ማለት ነው። ይህን ከነካችሁት በኋላ በፈለጋችሁት ዌልፔፐር ማድረግ ትችላላችሁ ማለት ነው። ሙዚቃውን እንትን በፈለጋችሁት ዌልፔፐር ቀያራችሁ ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ አሁን እኔ ይህን ማድረግ ፈለግኩ። ከዛ እንደዚህ ፎቶውን እንትን ትሉታላችሁ፣ እንደዚህ ያደርጋችሁ። ከዛ እዚህ ጋር ዶን የሚለውን ትነኩታላችሁ ማለት ነው። በመጨረሻ ዶን የሚለውን ትነኩታላችሁ። ከዛ በቃ ጨረሳችሁ ማለት ነው። እዚህ ጋር ደግሞ መጀመሪያ የራሱ ላይ ማለት ነው። እዚህ ጋር ኒው ፕሌይ ስካን የሚለው ላይ እዚህ ቦታ ላይ ኒው ፕሌይ ስካን የሚለው ላይ እሱን ስትነኩት ደግሞ የራሱ ላይ የራሱ ማለት ነው ያለ ዊል ፔፐር የራሱ የተዘጋጀለት አለ። ከዛ እንዲህ እያሳለፋችሁ የራሱን መርጣችሁ ከዛ እዚህ ጋር ራይት የምትለዋን እሷን ትነኩታላችሁ ማለት ነው። ከስር እንደምታዩት ይሄኛው ቪዲዮ ይሄኛው አፕሊኬሽን ይህን ይመስላል። ከዛ ወደ አለ ከተመለሳችሁ በኋላ ያው ደቂቃውን ሙዚቃ ከፍታችሁ ነው ብያቸዋለሁ። አያችኋ ፎቶውን ቅድም እንደዚህ የነበረም ማለት ነው። አሁን እንደዚህ ቀያይሮኛል ማለት ነው። ልክ ሙዚቃውን ከከፈትኩት በኋላ ሙዚቃውን ከከፈትኩት በኋላ ልክ ደቂቃው ያው እንደምታዩ ደቂቃው ልክ ሲጨርስ ሙዚቃውን ይዘጋላችኋል ማለት ነው። እራሱ ነው ሙዚቃውን ይዘጋላችሁ ባይዘዌ። ከዛ እንዲያርጋችሁ ጨርሱ። እንዲያርጋችሁ ከጨርሳችሁ በኋላ በቃ ካሳካ ሲቲንግ ወርስ ይዘጋላችኋል ማለት ነው። አሪፍ አፕሊኬሽን ነው ባይዘዌ። ያው ቪዲዮ እንዳይረዝም ቢል ለዛ ነው እያፋጠኩት ያለሁት። ቀጣይ ደግሞ ኮፒ ቱ ሲም ካርድ ይላል እዚህ ጋር የቀፎን አሁን ለምሳሌ የቀፎን ሴፍ ያደረጋችሁት ቁጥሮችን እንዴት በቀላሉ ወደ ሲሙ መገልበጥ ይችላል ወይ ደግሞ የሲሙን ደግሞ ወደ ቀፎ እንዴት በቀላሉ ሲስተም መቀየር መገልበጥ ይችላላችሁ እሱን እሺ። አፕሊኬሽኑን ዳውንሎድ አድርጋችሁ ጨርሱ። አፕሊኬሽኑ እንዴት ትነኩታላችሁ? ልክ አፕሊኬሽኑን ዳውንሎድ አድርጋችሁ ጨርሱ ኦፕን ስትሉት እንደዚህ ይመጣላችኋል። ሪከርድ የሚያደርጉ ለዛ ነው ቢዚ እያለብኝ ያለው። እና ላይክ ማድረጋችሁ እንዳትረሱ ባይዘው ይህን ቪዲዮ እያያችሁ ከሆን ላይክ ኮመንት ማድረጋችሁ እንዳትረሱ። ልክ ያው ሲሞች እንደዚህ ያመጣላችኋል ቁጥሩን ሁሉንም ቁጥር ማለት ነው እንደዚህ ሲያመጣላችሁ ከዛ እንደዚህ አምቹ ሲጨርስላችሁ ባይዘው እዚህ ጋር እንትኖቹን ከፊት ላይ እንደዚህ ያስቀምጥላችኋል ሲሞቹን ማለት ነው። ስሙን ደግሞ ከኋላ እንደዚህ ያስቀምጥላችኋል ቁጥሮቹን ከፊት ላይ እንደዚህ ያስቀምጥላችኋል ማለት ነው። ከዛ እንደዛ አርጋችሁ ጨርሱ። እዚህ ቦታ ላይ ሲም ቦታ ሰሌክት አለ የሚለውን እሱን ራይት ታደርጉታላችሁ ማለት ነው። ከዛ ማድረግ ሁሉንም እንዲያውን ለምሳሌ የአንዱ ሲም ኮፒ አድርገ እንዲህ ራይት ሰሌክት ካደረጋችሁት በኋላ ከዛ እዚህ ቦታ ላይ 3 ነጥብ ጣሙን አንድ ትነኳታላችሁ ማለት ነው። ከዛ እሷን እንዲህ ከነካችሁት በኋላ ዲሊት ሲም ቦታ በፍጹም እንዳትነኳት እዚ ቦታ ላይ በጣም ተጠንቀቁ። እዚ ቦታ ላይ ድሌት ሰሌክት ፎርም ኤስ ኤም ማቴ ሲም ይላል እሱን ከነካችሁ ሲሙ ላይ ያለውን እንዳለ ሴፎች ማጥፋት ማለት ነው። እዚህ ጋር ደግሞ ያው ሪፍሬሽ ነው ይሄን ተውት። እዚህ ጋር ደግሞ እንዳለ ኮንታክቶችን ማጥፋት ትችላላችሁ ማለት ነው። ሲሙ ላይ ያለውን እንዳለ ማለት ነው አጠቃላይ ማጥፋት ትችላላችሁ። እዚህ ጋር ደግሞ ያው እንደምታዩት ኮፒ ይላል ማለት ነው። እዚ ቦታ ላይ ለምትነኩት ቀጥታ እዚ ቦታ ኮፒ አል ፎን ኮንታክት ቱ ሲም ይላል የቀፎን ኮንታክቶች ወደ ሲም መገልበጥ ወይም ደግሞ የሲም ኮንታክቶች ወደ ቀፎ መገልበጥ ማለት ነው። ይህን ሱስ ስትነኩት እንደዛ አድርጋችሁ መገልበጥ ትችላላችሁ ማለት ነው። አሁን ምስል ማልፈልግ ነው። ይሄ ደግሞ የአንደኛው ሲም ነው። እሱን እንደዛው ማድረግ ትችላላችሁ። እንደዚህ የገለበጣችሁ ኮፒ ማድረግ ትችላላችሁ ማለት ነው። ይችኛው ቀለል ያለች ነች። አንደኛው አፕሊኬሽን ደግሞ ኪልቦርድ አክሰንት ስላል ይሄኛው አፕሊኬሽን ዳውንሎድ አድርጋችሁ ጨርሱ። ኦፕን ትልቷላችሁ። ልክ ይሄኛው አፕሊኬሽን በጣም ቀለል ያለ አፕሊኬሽን ነው። አሁን ለምሳሌ እየጻጻፋችሁ የሆነ ጽሁፍ ወይም ደግሞ ኦንላይን የሆነ ጽሁፍ እያነበባችሁ ይህን ጽሁፍ እንዴት ኮፒ አድርጌ ማስቀመጥ እችላለሁ ምናምን ትልኮ እዛው ላይ እያላችሁ ኮፒ አድርጋችሁ ማስቀመጥ እችላላችሁ ማለት ነው። አሁን ለምሳሌ የሆነ ቴሌግራም ላይ ወይ ዋትስአፕ ላይ ገብታችሁ የሆነ ጽሁፍ ኮፒ ስታደርጉ ወይ ሊንክ ይሁን ማንኛውም ነገር ሊንክ ሙን አፕሊኬሽን እዛው ላይ ያስቀምጥላችኋል ማለት ነው። አሁን ለምሳሌ እዚህ ጋር ቴሌግራም ገባው። ልክ ቴሌግራም ስገቡ ለምሳሌ አሁን ይህ ቻናል ገባለሁ ቴሌግራም ላይ። ልክ ቻናሉ ላይ ከገባችሁ በኋላ አሁን ለምሳሌ ይሄኛውን ይችን ጽሁፍ ይሄኛውን ጽሁፍ
ኮፒ አድርጌ እንዴት ወደ ማስቀመጥ እችላለሁ ከዚሁ አፕሊኬሽን ሳልወጣ ማለት ነው። እና አፕሊኬሽን ለማድረግ የምትፈልጉትን ነገር ዝም ብላችሁ ትይዙታላችሁ። ጫን ብላችሁ ትይዙ እንደዚህ ይመጣላችኋል። ከዛ ወይ ኮፒ ወይ ሼር የሚል ይመጣላችኋል እናንተ ላይ። ያ ኮፒ የምትለውን ፈልጋችሁ እዚህ ጋ አሁን ከላይ እዚህ ላይ እንደዚህ ይመጣልኛል። ኮፒ የሚለውን ኮፒ ትሉታላችሁ። ልክ ኮፒ ስትሉት እንደምታዩት ከላይ ጠብቁት። ልክ እንደዚህ ኮፒ ስትሉት እናንተ ከዚሁ ሳትወጡ ራሱ ኮፒ አድርጎ እዛው ላይ መዝግቡ ያስቀምጥላችኋል ማለት ነው አፕሊኬሽኑ። አፕሊኬሽኑ ራሱ ኮፒ አድርጎ የኮፒ ያዘዛችሁትን ነገር ኮፒ አድርጎ ያስቀምጥላችኋል ማለት ነው። እንደምታዩት ትንሽ ቢዚ ስለሆነብኝ ነው። እዚህ ጋር ከላይ በኩል እንደምታዩት ሴፍ ኮፒ አድርጎታል ማለት ነው። ራይት ያሳያችኋል እናንተ ይመጣላችኋል። ከዛ ቀጥታ ትወጡና ደግሞ አፕሊኬሽን ላይ ትገባላችሁ ማለት ነው። አፕሊኬሽን ላይ ልክ ስትገቡ አፕሊኬሽን ላይ ስትገቡ እንደዚህ ይመጣላችኋል። ያው እዚህ ጋር ኮፒ ያደረኩት እዚህ ጋር ተቀምጦልኛል ማለት ነው። ኮፒ ያደረኩት ማለት ነው። ቅድም ኮፒ ያደረኩት እንደዚህ ተቀምጦልኛል። ከዛ እሱን አንዴ ትነኩታላችሁ። ለጓደኞቻችሁ መላክ ከፈለጋችሁ፣ ሼር ማድረግ ከፈለጋችሁ፣ መልቀቅ ከፈለጋችሁ፣ ትራንስሌት ቋንቋ ደግሞ ማስተርጎም ከፈለጋችሁ እዛው ላይ ደግሞ እንግሊዝኛ ደግሞ ከሆነ ደግሞ ራሷ ታወራለች አፕሊኬሽኑ። የሆነ ሴት ያለች እዛው ታወራለች። እሺ ይቅርታ አድርጉልኝ። ለማንኛውም እና እዚህ ጋር ስፒከር የሚለውን ትነኩታላችሁ ማለት ነው። ስፒከር የሚለውን ትነኩታላችሁ። ከዛ እሱን ስትነኩት ታወራለች ማለት ነው። አሁን እንግሊዝኛ ሲሆን ማለት ነው። ቋንቋ እንግሊዝኛ ሲሆን ያው የሚሰማችሁ ከሆነ ላይሰማችሁ ይችላል። የሚሰማችሁ ከሆነ ቋንቋ እንግሊዝኛ ከሆነ ታወራለች ማለት ነው። ቋንቋውን ታስተረጉሙት ነው። ቋንቋውን ደግሞ ለማስተርጎም ደግሞ እዚህ ጋር ትራንስሌት የሚላለ እሱን ትነኩታላችሁ ማለት ነው። ከዚህኛው ደግሞ ሼር ደግሞ ለማድረግ ከፈለጋችሁ ደግሞ ሼር ቺም ቦታ ሼር የሚለውን ነክታችሁ እዚህ ጋር የፈለጋችሁ ላይ ለጓደኞቻችሁ ቴሌግራም ላይ ይሁን ፌስቡክ ላይ ይሁን ዋትስአፕ ላይ ሁሉም ላይ መላክ ትችላላችሁ ማለት ነው። አሁን ለምሳሌ እንደዚህ ይመጣል ማለት ነው። አሁን በእነዚህ ሁሉ ነክታችሁ መላክ ትችላላችሁ ማለት ነው። አሁን ለምሳሌ ቴሌግራም ላይ መላክ ከፈለግኩ ቴሌግራም ትልኩታላችሁ ማለት ነው። ልክ ቴሌግራም ላይ ከገባችሁ በኋላ መላክ ለምትፈልጉት ሰው መላክ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ውስጥ ልክ አሁን እንደዚህ ይመጣላችኋል። ሴንድ ሜሴጅ ቱ ሚሚ ይላል። ያው የራሴ ሴፉ የተደረገ ነው። ከዛ ኦኬ ትሉታላችሁ ማለት ነው። አያችሁ እዚህ ጋር ልክ እንደዚህ ይመጣላችኋል ማለት ነው። ያው የቅድም የያዝኩት ሜሴጅ ልክ እንደዚህ ኮፒ ብላችሁን ስትሉት ይመጣላችኋል ማለት ነው። ይሄኛው አፕሊኬሽን ደግሞ ይህን ይመስላል እና ወደ ቀጣዩ አፕሊኬሽን ደግሞ እንሄዳለን። ደቂቃው አረዘምኩት መሰለኝ። ቀጣዩ አፕሊኬሽን ካሜራ ነው። ይሄ ቀለል ያለ ነው። ካሜራውን ማለቴ ካሜራው ማለቴ ሰው የጎረጎረ ምናምን የሚያስቸግራችሁ ከሆነ ካሜራው ተበላሽቷል ብላችሁ መሸወት ትችላላችሁ ማለት ነው። ባይ ዘ ዌይ እሺ፣ አፕሊኬሽን ዳውንሎድ አድርገው ሲጨርሱ ኦፕን ትሉታላችሁ። ይሄኛው ምንም ፕሮሰስ የለውም። እንደዚህ ይመጣላችኋል። ከዛ እዚህ ጋር አሁን ደግሞ ወደዚህኛው አፕሊኬሽን እንገባለን። ካሜራ ላይ ሰስ ይላል ማለት ይሄኛው የሚጠቅማቸው እንደነገርኳችሁ አይሰራም ብላችሁ ካሜራውን እንዳይሰራ ለማድረግ ከፈለጋችሁ አፕሊኬሽን ዳውንሎድ ሲጨርስ ጨርሶ ኦፕን ትምታላችሁ። ልክ ኦፕን አድርጋችሁ ሲጨርሱ እዚህ ጋር መታችሁ በቀላሉ ብላክ ካሜራ የሚለውን እሱን መንካት ነው። እሱን ስትነኩት ካሜራው አይሰራም ብሎ ይናገራል ማለት ነው። አሁን ለምሳሌ ወደ ካሜራ እንግባ። አሁን ለምሳሌ ካሜራው እንደምታዩት እዚህ ጋር ካሜራ አለ። ያቸው እዚህ ጋር ሰክሰስ ፕሌየርስ ሪስቶርስ ኦፍ ምናምን ነገር ይላል ማለት ነው። ያው እዚህ ጋር ካሜራውን እንደዛ አድርጋችሁ መቆለፍ ትችላላችሁ ማለት ነው። ልክ እንደዚህ ደግሞ ቆልፋችሁ ራሳችሁ ስትገቡ ትከፍቷላችሁ ማለት ነው። እዚህ ጋር ብላክ የሚለውን እዚህ ጋር ብላክ ካሜራ የሚለውን እሱን ነክታችሁ ልክ ስትገቡ ደግሞ እዛው ላይ ትነኩታላችሁ ደግማችሁ ማለት ነው። እንደዚህ አድርጋችሁ ደግሞ እዚህ ጋር ላይ ፓስፖርት የሚለውን ላይ ገብታችሁ ፓስፖርት ሰጥታችሁ እዚህ ጋር ካፈለጋችሁ ደግሞ እዚህም ጋር ኢሜል ጠይቃችኋል። ኢሜሉን ባሰጡም ቢሰጡም ጣጣ የለውም። ፓስፖርት የሚጠፋባችሁ ከሆነ ግን ኢሜል ቢሰጡት የተሻለ ነው። ፓስፖርቱ ከጠፋባችሁ እዛ ላይ ታገኙታላችሁ። እዚህ ጋር ፓስፖርት ሰጥታላችሁ፣ እዚህ ጋር ፓስፖርት ሰጥታላችሁ፣ ከዛ ትቆልፉታላችሁ ማለት ነው። ከዛ ራሳችሁ እየገባችሁ ከዛ እዚህ ጋር እያለቀቃችሁ እየከፈታችሁ እየዘጋችሁ መጠቀም ስላላችሁ ማለት ነው። ወደ ቀጣዩ ደግሞ አፕሊኬሽን ስገባ አሁን ደግሞ ወደ ቀጣዩ አፕሊኬሽን ደግሞ እዚህ ጋር እንደምታዩት ዲደብሊዩ ኮንታክት ይችላል አፕሊኬሽኑ። ከዛ አፕሊኬሽኑ ዳውንሎድ አድርጋችሁ ጨርሶ ኦፕን ትሉታላችሁ። የአፕሊኬሽኑ ጥቅም የቀፎ መደዋወያው የማይሰራላችሁ ከሆነ በዚህኛው አፕሊኬሽን መጠቀም ትችላላችሁ ማለት ነው። ቢያስቸግር እንኳን ይህኛውን ቀለል ያለ ነው፣ ምንም አያስቸግራችሁም። እና ሙሉ ፋይል የስልኩን ሴፍ የተደረገውን ሚሴጅ የጻጻፋችሁት ሚሴጆች ምናምን መውጣት ትችላላችሁ ማለት ነው። አሁን ለምሳሌ አንደኛው እዚህ ጋር ትነኩታላችሁ። አንድ ሴፍ ያደረጋችሁን ቁጥር ትነኩታላችሁ። ከዛ እንደዚህ ያወጣላችኋል ማለት ነው። ያው ግሩፕ ካለው የግሩፑን ያወጣልታል። ከፈለጋችሁ ሴፍ የተደረገውን ቁጥር ምናምን ሚሴጅ የጻጻፋችሁን ኤስኤምኤስ ያወጣል። እዚሁ ለመጻጻፍ ከፈለጋችሁ መጻጻፍ ስላላችሁ እዚህ ጋር ደግሞ ኮል የተደዋወላችሁበት
ሰዓት መቼ እንደሆነ ደቂቃው ምናምን ይጽፍላችኋል ከፈለጋችሁ። ከዛ ደግሞ ወደ ኋላ ተመለሳላችሁ። ያው እዚህ ጋር እንደምታዩት እንደዚህ ይመጣላችኋል። ግሩፕ ሎኬሽን፣ አድሬስ፣ ኤስኤምኤስ፣ ሲም ካርድ፣ ኮንታክትስ፣ በቃ ሁሉም ፋይሎች ይመጡላችኋል። ከዛ ውስጥ እየነካችሁ እንትን ማድረግ ነው ማለት ነው። አሁን እዚህ ጋር ሲም ካርድ ኮንታክት ይችላል። የሲም ካርድ ያሉትን ማለት ነው እንዳለ ሲም ውስጥ ያሉትን ሴፎች እዚህ ጋር ያወጣልኛል ማለት ነው፣ ከነ ቁጥራቸው ከነ ስማቸው ማለት ነው። እና አሪፍ ነው፣ ቀለል ያሉ አፕሊኬሽኖች ናቸው። እና እንደዚህ እያደረጋችሁ መጠቀም ስላላችሁ ማለት ነው። ከሰዓት እጥረት ነው እንጂ በጣም ብዙ ማሳያችሁ ነገር ነበረኝ። እና እዚህ ጋር ደግሞ ስትጠረም ደግሞ የተደዋወላችሁት ምናምን የተደዋወላችሁት ሰዎች እዚህ ጋር ይመጡላችኋል። ያው እየነካችሁ የጸጸፋችሁ ሜሴጆችን ምናምን እዚህ ጋር ይመጣላችኋል። ያው እንደምታዩታቸው የጸጸፋችሁ ሜሴጆች፣ የተደዋወላችሁ ደቂቃውን፣ ሰዓቱን እዚህ ጋር ይመጣላችኋል። ከዛ እንዲህ እያመጣችሁ መጠቀም ነው ማለት ነው። የዛሬዎቹ አፕሊኬሽኖች አሪፍ እንደነበሩ ገምታለሁ። በቀጣይ ምርጥ አፕሊኬሽኖች እስከምንገናኝ ሰብስክራይብ እያደረጋችሁ ላይክ እያደረጋችሁ ቆዩ። ቻው።